ሰላም እንዴት ናችሁ? ውድ ቻናሌ ተመልካቾች ሰላም ናችሁ ወይ? ዛሬም መጥቻለሁኝ። ዛሬ ደግሞ ማሳያችሁ ዱለት ነው። ዱለት እሰራለሁኝ። ዱለት ግን የምሰራው በስጋ አይደለም። እንደምታዩት በድፍን ምስር ነው የምሰራላችሁ። ምርጥ የሆነ የዱለት አሰራር አሳያችኋለሁ። በድፍን ምስር በጣም ቆንጆ የሚጣፍጥ ልክ እንደ ስጋ ቴስቱ ከስጋ የማይተናነስ አርጌ እንዴት እንደሚሰራ አሳያችኋለሁ። እዚህ ጋር እንደምታዩት አሁን ድፍን ምስሬን እየጨመርኩኝ ነው ለመቀቀል። ድፍን ምስሬን እጥብ አድርጌ አዘጋጅቻለሁኝ እንዳያችሁት። አሁን ቀቅለዋለሁኝ ማለት ነው። ውሃ ይሄን ያህል ጨምር። ዱለት ለመስራት የሚያስፈልጉኝ ነገሮች ያዘጋጀኋቸውኝ ነገሮች እነዚህ ናቸው። እዚህ ጋር የምታያቸው ነገሮች አሉ። እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ እንዲሁም ቃሪያ፣ ሚጥሚጣ ቃሪያ አዘጋጅቻለሁ። እነዚህን አዘጋጅቻለሁ። እነዚህን ደግሞ እልጥና እከታትፋለሁኝ አጣጥቤ። እስከዛ እዚህ ጋር ደግሞ የምትመለከቷቸው እዚህ ጋር ጨው አዘጋጅቻለሁ። ትንሽዬ ጨው አዘጋጅቻለሁ። ሚጥሚጣ አንድ የሻይ ማንኪያ ሚጥሚጣ አዘጋጅቻለሁ። ኮረሪማ ነው። ኮረሪማ በዛ ነው ያደረኩበት፣ ምክንያቱም ኮረሪማ ሲበዛ በጣም ያጣፍጥልናል እና ኮረሪማ 2 የሻይ ማንኪያ ተጠቅሜያለሁኝ። እንግዲህ ከኔ ጋራ እስከ መጨረሻው ተከታተሉኝ። ምርጥ የሆነ ምግብ ሰርቼ ያሳያችኋለሁ። ድፍን ምስሩ በስሎልኛል። በደንብ ነው የበሰለው። አሁን ውሃውን ምጥጣርቆታል። አሁን ምን አደርገዋለሁ መሰላችሁ? ትንሽ እዚሁ እንዳለ እንደዚሁ እንዳለ ነካ ነካ አደርገዋለሁኝ ትንሽ ደቀቅ እንዲል የምስሩ ቅርጽ እንዲጣፋና የሆነ የተከተፈ በደንብ ደቀቅ ብሎ የተከተፈ ስጋ እንዲመስል እንዲች አደርገዋለሁ። ዘይት ጨምሬ መጥበሻዬን ጥጃለሁኝ። የሱፍ ዘይት ነው የተጠቀምኩትኝ። ማንኛውም አይነት ለማብሰያነት የሚያገለግል ወይም የሚዘጋጅ ፈሳሽ ዘይት መጠቀም ትችላላችሁ። ነጭ ሽንኩርት ታረጋለሁ። ይህን የመሰለ አርጌ አድቅቄዋለሁኝ። ልክ የተፈጨ ስጋ ነው ያስመሰልኩትኝ። ከላይ ይህን እጨምራለሁኝ። አብሬ ጠብሰዋለሁኝ። አብሬ እጨምረዋለሁ። ሽንኩርቱን ከላይ የጨመርኩት ጣፍጣል ከሽ ሲል በጣም ጥብስ እንዳይል ብዬ ነው። ቴስቱ እንዳይሄድ እንዳይሞት እንደ ዱለት ቴስቱን እንዲያመጣው የዱለቱን ቴስት እንዲያመጣው እንዲህ ስናደርገው ከላይ ቀይ ሽንኩርቱን ከዛ ያዘጋጀሁትን ጨው ጨምራለሁ። ሚጥሚጣ ጨምራለሁኝ። በጣም ነው ቴስቱን የሚያጣፍጠው። እንዲሁም ደግሞ ያዘጋጀሁት ኮረሪማ ይሄ ቅድም ያዘጋጀሁትን ከዛ አንድ ላይ እንደዚህ አድርገን እናዋህደዋለን። ልዩ ነው የሚሆነው። በጣም ነው የሚጣፍጠው። እናሻታለን። አወጣሁትኝ። እንዳወጣ ነው
አዘጋጅቻለሁ። ቃሪያ እንጨምራለሁ አብሬ ያዘጋጀሁትን ቃሪያ እንደዚህ ጨምራታለሁ። እንደምታዩት ጣባዬ እንደዚህ ዘይት ባማረ ተብረቅርቋል። በዘይት ቆንጆ አድርጌ እንትን ብየዋለሁ። አሁን ወደዚህ ጨምራለሁ። ሽታው በጣም ነው ደስ የሚለው። የኮረሪማው የተለያዩ የነጭ ሽንኩርቱም የሚጥሚጣው አንድ ላይ ሆኖ ሽታው በጣም ነው የሚጣፍጠው። በተለይ የኮረሪማው ሽታ በጣም ነው ገኖ የወጣው። የዱለት አይነት ሽታ ነው ያለው። ውድ የቻናሌ ተከታታዮች እንግዲህ ይህንን የመሰለ በጣም ያማረ ዱለት ሰርቻለሁኝ። አሁን እራታችንን እንበላለን እና እንደምትወዱት ተስፋ አደርጋለሁ። እናንተ ሞክራችሁ ብታዩት በጣም ደስ ይለኛል። በጣም ነው የሚጣፍጠው። በቃ ዱለት ነው የሚለው፣ ቂቤ ያለው ነው የሚለው እና በስጋ ብቻ አይደለም ዱለት የሚሰራው፣ በድፍን ምስር መስራት ይቻላል ላችሁ ነው። እና ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ቻናሌን ሰብስክራይብ በማድረግ ሌላ ጊዜ ቪዲዮ ስሰራ እንዲሁም ደግሞ አዳዲስ ነገሮች እንደዚህ ስለቅ እንዲደርሳችሁ ሰብስክራይብ ማድረግ አትርሱ። አሁን እቀምሰዋለሁኝ። በጣም ነው የሚጣፍጠው። ቁጭ ዱለት ነው የሚለው። እንግዲህ አሁን ዛሬ ራታችን ይሄ ነው ማለት ነው። እናንተም ሰርታችሁ ሞክሩት። መልካም ምሽት ይሁንላችሁ። ቻው